ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ይህ ከጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው የጂኤምኤም መረጃችን ነው። በቅድሚያ አርዕስተ ዜናዎች። የቦሌ አማኑኤል ህብረት ቤተክርስቲያን የትንሳኤ በዓልን ምክንያት በማድረግ ለ520 አቅመ ደካማ የማህበረሰብ ክፍሎች ማዕድ አጋራ። የጎንደር ከተማ ወንጌላውያን አብያተ ክርስቲያናት ህብረት ለሀገር ልማትና ሰላም እያበረከተ ያለውን አስተዋጽኦ አጠናክሮ እንደሚቀጥል ገለጸ። ከመረጃዎቹ ጋር ኒሱስና ያሱ አብራችሁ ቆይታ አደርጋለሁኝ። በቅድሚያ መንፈሳዊ ክንውኖች። የቦሌ አማኑኤል ህብረት ቤተ ክርስቲያን የትንሳኤ በዓልን ምክንያት በማድረግ ለ520 አቅመ ደካማ የማህበረሰብ ክፍሎች ማዕድ አጋራ። የባልቴቱንም ልብ ደስ አሰኘው። ኢዮብ 29:13 በፋሲካ በዓል የቦሌ አማኑኤል ቤተ ክርስቲያን ቃሉን በተግባር መልሳለች። 24 በሬ በቄራ ታርዶ መጥቶ ከ500 በላይ ለሆኑ አረጋውያንና አካል ጉዳተኞች የቅርጫት ስጋ ክፍፍል፣ ለ1000 ጎዳና ተዳዳሪዎች የምሳ ግብዣ ተደርጎላቸዋል። በዚህም ተግባር በገንዘባቸው የቦሌ አማኑኤል ቅዱሳን ዮሴፍ ኃይሉ፣ ቃል ጌታቸው፣ የካናዳ አድሜንተን ወንጌላዊ ቤተክርስቲያን፣ የካልጋሪና ዊምፔክ ቤተክርስቲያን፣ በአሜሪካ ኦክላንድ አቤኔዘር ቤተክርስቲያን፣ የቤሪያ ቴሌኮንፈረንስ ቅዱሳን፣ ዶክተር አንተነ ታዬ፣ ዶክተር ዳግ ማራና እንቁ፣ ቴዎድሮስ ከእስራኤል፣ እንዲሁም የቦሌ አማኑኤል የድሆች አገልግሎት አባላት በጉልበትና በማስተባበር በገንዘብ ቢተመን ከፍተኛ ወጪ የሚጠይቅ ተግባር ከውነዋል። በዚህ ታላቅ ስራ በሁሉም ረገድ የተሳተፉትን ጌታ ይባርካቸው። ድሆችን ማሰብ የህይወታችን ስርዓት ይሁን። መረጃው የፓስተር አመሉ ጌታ ነው። የጎንደር ከተማ ወንጌላውያን አብያተ ክርስቲያናት ህብረት ለሀገር ልማትና ሰላም እያበረከተ ያለውን አስተዋጽኦ አጠናክሮ እንደሚቀጥል ገለጸ። ህብረቱ የዘንድሮ የትንሳኤ በዓል በተለያዩ ዝግጅቶች አክብሯል። በዓሉን አስመልክቶ የእንኳን አደረሳችሁ መልእክት ያስተላለፉት የጎንደር ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ ፓስተር ኃይሌ አስፋው እንደገለጹት ህብረቱ ከዋናው የወንጌል አገልግሎት ተልዕኮ ባሻገር በተለያዩ ማህበራዊና ልማታዊ ስራዎች በንቃት የተሳተፈ ነው። ህብረቱ ከ2000 ዓ.ም ጀምሮ ኮምፓሽን ኢንተርናሽናል ከተባለ መንግስታዊ ያልሆነ ዓለም አቀፍ ድርጅት ጋር በመተባበር ለ1500 ጧሪና ደጋፊ የሌላቸውን ህጻናት የትምህርት ወጪ በመሸፈን መደበኛ ትምህርታቸውን እንዲከታተሉ ድጋፍ እያደረገ መሆኑን ተናግረዋል። ህብረቱ በተለያዩ ምክንያቶች በህክምና ላይ ሆነው ደም የሚያጥራቸውን ዜጎች ለማገዝ 108 ከረጢት ደም ከእምነቱ ተከታዮች ማሰባሰብ መቻሉን ገልጸዋል። ህብረቱ በጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች የ7 ሚሊዮን ብር የምግብና እህል ቁሳቁስ ድጋፍ ማድረግ መቻሉ መቻሉንም አስታውሰዋል። ህብረቱ በአደርቃይ ወረዳ በጦርነቱ የወደሙ ትምህርት ቤቶች ስራ እንዲጀምሩ የሚያግዝ የ4 ሚሊዮን ብር ድጋፍ ማድረጉን ፓስተር ኃይሌ ተናግረዋል። የጎንደር ከተማ አስተዳደር ከንቲባን በመወከል በበዓሉ ላይ ንግግር ያደረጉት አቶ አስቻለው መልካሙ በበኩላቸው ህብረቱ በከተማዋ የልማትና የሰላም ስራዎችን በንቃት የተሳተፈ መሆኑን ተናግረዋል። በተለይ ጧሪና ደጋፊ የሌላቸውን ወገኖች በመደገፍ የደም እጦት ለሚያጋጥማቸው ወገኖች ደም በመለገስ ለተፈናቀሉ ወገኖችን በመደገፍና በጦርነት ምክንያት የወደሙ የትምህርት ተቋማትን መልሰው ስራ እንዲጀምሩ ማድረግ መቻሉን ተናግረዋል። ህብረቱ የጀመረውን የልማትና የሰላም ስራዎችን በማከናወን እያሳየ ያለውን ተሳትፎ አጠናክሮ እንዲቀጥል አቶ አስቻለው ጥሪ አስተላልፈዋል። በእለቱ የሰላም ምልክት የሆነችውን እርግብ የማብረር ስነ ስርዓት ተከናውኗል። መረጃው የጎንደር ከተማ አስተዳደር ኮሚኒኬሽን ነው። ኤፍቢአይ ቸርች ሚራክል አጥቢያ በልደታ ክፍለ ከተማ በወረዳ 8 የወይዘሪት ለምለም ብርሃኑ ቤት ሙሉ በሙሉ በማፍረስ ለኑሮ አመቺ በሆነ መልኩ ሰርተው የክፍለ ከተማና የወረዳ አመራሮች በተገኙበት አስመርቀዋል። ፌዝ ባይብል ኢንተርናሽናል ቸርች በሶስት ነገሮች ላይ መሰረት አድርጋ አገልግሎት በመስጠት ላይ ትገኛለች። አንደኛ መንፈሳዊ፣ ሁለተኛ በጎ አድራጎትና ሶስተኛ ትምህርት ናቸው። በዚሁ መሰረት በአዲስ አበባ 12 አጥቢያ፣ በክልሎች 239 አጥቢያዎች፣ በአጠቃላይ በመላው ኢትዮጵያ 251 አጥቢያዎች ያሏት ሲሆን ይህ ድንቅ የበጎ አድራጎት ስራ የዚህ ታላቅ አገልግሎት መነሻ የሆነችው ኤፍቢአይ ቸርች ሚራክል ቻፕል የተደረገ ትልቅ ስራ ነው። ኤፍቢአይ ቸርች ሚራክል አጥቢያ በልደታ ክፍለ ከተማ በወረዳ 8 የወይዘሪት ለምለም ብርሃኑን ቤት ሙሉ በሙሉ በማፍረስ በአስደናቂ ሁኔታ ለኑሮ አመቺ በሆነ መልኩ ሰርቶ የክፍለ ከተማና የወረዳ አመራሮች በተገኙበት አስመርቆ አስረክቧል። እንዲሁም ለወይዘሪት ለምለም እንደ ልብ የሚንቀሳቀሱበት ዘመናዊ ዊልቸር አስረክቧል። በዚህ ስራ ውስጥ የተሳተፋቸው የቤተ ክርስቲያናችን አባላቶች ሁሉ እግዚአብሔር ይባርካችሁ፣ እንዲሁም ኃላፊነት በመውሰድ ይህንን ቤት ቆመህ ያሰራኸው የቤተ ክርስቲያናችን አገልጋይ ፓስተር አላዛር እግዚአብሔር አብዝቶ ይባርክ በማለት ቢሾፕ ዳዊት ሞላልኝ በማህበራዊ ትስስር ገጹ አስፍሯል። ዜና እረፍት። አንጋፋው የኢትዮጵያ ቃለ ሕይወት ቤተክርስቲያን የወንጌል አርበኛ ወንጌላዊ ዮሐንስ አንሼቦ ማረፋቸው ተሰምቷል።
የበርካታ የወንጌል አርበኞች ጀግኖች መገኛ ምድር ከሆነችው ከከምባታ የተገኙት ወንጌላዊ ዮሐንስ ላለፉት 70 ያህል ዓመታት በትውልድ አካባቢያቸው ተዘዋውሮ ወንጌልን ከመስበክ ጀምረው ወደ ብሔራዊ ወንጌላዊት በመሻገር በጉራጌ፣ በጨቦ፣ ወሊሶ ዙሪያ በባሌ ልዩ ልዩ ስፍራዎች ጃራ፣ ጊኒር፣ ሮቤ፣ ጎባ በአርሲ በገጠርና ሻሸመኔ በሃላባና በከምባታ ልዩ ልዩ ወረዳዎች በመዘዋወር ወንጌልን ሲሰብኩ ኖረዋል። ባለረባችን አማኑኤል ሌቢሶ እኚህ ወንጌል አርበኛ ማረፋቸውን ተከትሎ ከኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሚኒኬሽን ያገኘነው የወንጌላዊ ዮሐንስ አንሼቦ አጭር የሕይወት ታሪክ እንደሚከተለው ያቀርበዋል። የወንጌላዊ ዮሐንስ አንሼቦ አጭር የሕይወት ታሪክ። የአምላክንም የእግዚአብሔር ቃል ብትሰማ እነዚህ በረከቶቹ ሊመጡልሃል ያገኙህማል። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የውድም ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። ዘዳግም ምዕራፍ 28 ከቁጥር 2 እስከ 3። ወንጌላዊ ዮሐንስ አንሼቦ በ1915 ዓ.ም በዛሬው የደቡብ ክልል ከምባታ ጠምባሮ ዞን አጋጫ ወረዳ ጉባና ቀበሌ ሸንባ በምትባል ሰፈር ከአቶ አንሼቦ ጌቦ እና ከወይዘሮ አዲስ የሱማሎ ተወለዱ። ዮሐንስ ከተወለዱበት ጊዜ አንስቶ በሕይወታቸው ብዙ ዋጋ የከፈሉና ከልጅነታቸው ጀምሮ በትጋት ሰርተው በመኖር የሕይወት ፈተናን እንደ አብዛኛው የሀገራችን ገጠር ነዋሪዎች የተጋፈጡ ነበሩ። ወንጌላዊ ዮሐንስ በተለይም በአባታቸው ቀደም ብሎ በሞት መለየትና የደጋፊ ወላጅ እጦት የተነሳ ችግር ባጋጠማቸው ወቅት በአያታቸውና በታላቅ ወንድማቸው ድጋፍ የተደረገላቸውም ከሌሎች ወንድሞቻቸው ጋር ኑረዋል። በዚህ አይነት ሁኔታ በፈተና በመኖራቸው ምንም አይነት የትምህርት እድል ሳይገጥማቸው የልጅነት እድሜያቸውን ያሳለፉት ወንጌላዊ ዮሐንስ እንደ የሰናፍጯ ቅንጣት እዚህም እዚያም እየተዘራ የነበረው የወንጌል ዘርን በልባቸው አብቅለው ወንጌሉን ሊያስተላልፉ በዘመቱ ቀደምት የወንጌል አርበኞች ተመስክሮላቸው ጌታን ኢየሱስ ክርስቶስን አመኑ። ወንጌላዊ ዮሐንስ በጌታ ኢየሱስ አምነው አዲስ ማንነት ካገኙ በኋላ የእድሜያቸውን 210 ዓመታትን ማንበብና መጽሐፍ ሳያውቁ ቢኖሩም አዲስ ያገኙትን ሕይወት ለማጣጣም ቅዱስ ቃሉን በማንበብ ፍቅር ተጠምደው ራሳቸውን ማንበብና መጽሐፍ ከማስተማር ባሻገር መጽሐፍ ቅዱስ የመግዣ ገንዘብ ለማግኘት ብዙ ርቀት በመጓዝ ለወራት ለመስራት ተገደው እንደነበረ በሕይወት ታሪካቸው ይወሳል። በዚህ መልኩ በመንፈሳዊ ሕይወታቸው ለማደግ የተጉት ዮሐንስ አንድ ወቅት ላይ በመኖሪያ አካባቢያቸው በተደረገ የክፍለ ማህበር ኮንፈረንስ ላይ አንጋፋ አባቶች መካከል አንዱ የሆኑት አባ ጎሌኑ ነሞ ላቀረቡት የወንጌል አገልግሎት ጥሪ ራሳቸውን በመስጠት ከዚያ አንስቶ ለ75 ዓመታት ያህል በታማኝነት ዮም አንድ ጊዜ ለገቡት ቃል ታማኝ በመሆን እድሜ ዘመናቸውን ወንጌል እየሰበኩ ኖረዋል። ወንጌላዊ ዮሐንስ በዚህ ረዥም ዓመታት የሚያስቆጠረ የወንጌል አገልግሎት ዘመናቸውን በትውልድ አካባቢያቸው ተዘዋውሮ ወንጌልን ከመስበክ ጀምረው ወደ ብሔራዊ ወንጌላዊነት በመሸጋገር በጉራጌ፣ በጨቦ፣ ወሊሶ፣ በባሌ ልዩ ልዩ ስፍራዎች፣ በአርሲ፣ በሃላባና በከምባታ ልዩ ልዩ ወረዳዎች በመዘዋወር ወንጌልን ሲሰብኩ ኖረዋል። በእነዚህም ስፍራዎች በተለይ ለበርካታ ዓመታት በቆዩባቸው የባሌና አርሲ ዞኖች ዛሬ ድረስ በአካባቢዎቹ በተተከሉ ቤተ ክርስቲያናት የሚታወሱባቸውን የፋና ወጌ ወንጌል አርበኝነት ሚናቸውን ተወጥተዋል። ለአገልግሎቱ ጠርቶ የላካቸው ጌታ ክብር ሁሉ ለእርሱ ይሁንለት እና ወንጌላዊው በአካባቢዎቹ እያሉ የዘሩት ዘር ፍሬ ሲያፈራ መመልከት ችሉ ነበር። ወንጌላዊ ዮሐንስ ከስፍራዎቹ ከተለዩ በኋላም የወንጌል እንቅስቃሴው ተስፋፍቶ ዛሬ በወንጌላዊነት የቆዩባቸው ስፍራዎች በአጠቃላይ ለማለት በሚያስደፍር ሁኔታ ቤተ ክርስቲያን ተተክሎባቸው ቀደምት የወንጌል ፍሬዎቻቸው በብዙ ተባዝተው አካባቢዎቹ የብዙ አማኞች መገኛዎች ሆነዋል። ከዚሁ አገልግሎታቸውም ጎን ለጎን ወንጌላዊ ዮሐንስ በነበራቸው ለቅዱስ ቃሉ የተለየ ፍቅር የተነሳ በተደጋጋሚ በቀደምቶቹ የሆሳና ባቢቾ መጽሐፍ ቅዱስ ትምህርት ቤትና የዱራሜ ጠዛ አንጋፋዎቹ ኬዳሞ ሜቻቶ ዩኤል ፉጌ በተማሩባቸው የመጽሐፍ ቅዱስ ትምህርት ቤቶች በመግባት የመጽሐፍ ቅዱስ ትምህርታቸውን ተከታትለዋል። ወንጌላዊ ዮሐንስ በወንጌል አገልጋይነት ዘመናቸውም ወንጌልን ከመስበክ ባለፈም የቤተሰባቸው ኑሮ ለመደገፍ በከፍተኛ የስራ ትጋት ከባለቤታቸውና ከልጆቻቸው ጋር ይኖሩ የነበረ ሲሆን በዚሁ ትጋታቸውም ከራሳቸው አልፈው ለሌሎች ለመትረፍ ሁሉ በቅተዋል። ወንጌላዊ የእርሻ ስራ ለመስራት ከወንጌል አገልግሎት ነፃ የሆነ ጊዜ ለመጠቀም በጨረቃ ብርሃንና እጅግ ማልዶ በመነሳት እያርሱ የነበረ ሲሆን ባለቤታቸውና ልጆቻቸውም እርሻ አርሰው ከብት አርብተው የጓሮ አትክልት አልምተው ይኖሩ ነበር። በማህበራዊ አገልግሎታቸውን በወንጌል ሰባኪነት ብቻ ሳይወሰኑ የሄዱበትን ማህበረሰብ በምክር በሽምግልና ልፍ ሲልም የቀበሌ ሸንጎ ተመራጭ በመሆን በማስተዳደር ሳይቀር ያገለግሉ ነበር። የሚኖርበትን ማህበረሰብ ተጠቃሚ ለማድረግም የተለያዩ የእርሻ ምርት አመራረቶችን እና የግብርና ስራዎችን በማሳየት ብሎም ሌሎች ማህበረሰቦች የሚጠቀሙባቸውን ሁኔታዎች በማመቻቸት በየደረሱበት ስፍራ ብርሃንና ጨው የመሆን አደራቸውን በመወጣት አሳልፈዋል። ወንጌላዊ ዮሐንስ ለወንጌል አገልግሎት ያሰማራቻቸውን ቤተክርስቲያን በመታዘዝ በሚላኩበት ስፍራ ሁሉ በመሄድና ራሳቸውን በወንጌል አገልግሎት ውሳኔያቸው እንደጠበቁ በማቆየት በጡረት አገልግሎት እስከተለዩበት ጊዜ ድረስ እያገለገሉ ኖረዋል። በስተመጨረሻም እርሳቸው ለወንጌል አገልግሎት በሚዘዋወሩበት ወቅት ከነበሩት የገጠር ቀበሌ ተፈናቅለው በሻሸመኔ ከተማ ይኖሩ የነበሩ ቤተሰባቸውን በመቀላቀልም የመጨረሻውን የጡረታ እድሜያቸውን በሻሸመኔ ሸዋ በርቅ ቃለ ሕይወት ቤተክርስቲያን በልዩ ልዩ አገልግሎቶች በመሳተፍ አቅማቸውን አሟጠው የወደዳቸውን ጌታ ሲያገለግሉ ኖረዋል።
ሳቸው ደግሞ በቤታቸው ተወሰነው ለመኖር በተከደዱባቸው ጊዜያትም ጊዜያቸውን መልካም ስራ በመስራትና ለትውልዳቸውና ለሀገራቸው አጥብቀው በመጸለይ ቀሪ ዘመናቸውን አሳልፈዋል። ወንጌላዊ ዮሐንስ በእግዚአብሔር አስተናቂ አሰራር ከወይዘሮ ደስታ ኢለሙ ጋር በተዳር ተጣምረው ወይዘሮ ደስታ በመምስ ከተለዩዋቸው 2009 ዓ.ም ድረስ ለ62 ዓመታት ያህል በስኬታማ ተዳር ተጣምረው ብዙ የወንጌል መከራ የሰበሰቡበትን አስተናቂ ወንጌል አገልግሎት ሰጥተዋል። ከዚህ ትዳራቸውም ሁለቱ ጥንዶች 10 ልጆች የወለዱ ቢሆንም አንድ ልጃቸው ለወንጌል አገልግሎት ባደረጉት ከባድ ጉዞ በደረሰበት ጉዳት በሞት ሲለያቸው የተቀሩትን 9ኙን ባርኮላቸው ወንጌላዊ ዮሐንስ የሚቆጩበትን ትምህርት በልጆቻቸው ተበቅለውት ዛሬ በአገር ደረጃ በእውቀታቸው አንቱታ ያተረፉትን ፕሮፌሰር ተከተል ዮሐንስን የመሳሰሉ ምሁራን ልጆችን አፍርተዋል። በዚህም ልጆቻቸው በሙሉ ባስመዘገቡት የትምህርት ስኬትና እግዚአብሔርን የመውደድ ህይወት ወንጌላዊ ሲደሰቱና እግዚአብሔርን ሲያመሰግኑ ኖረዋል። በስተመጨረሻም ወንጌላዊ ዮሐንስ ከነዚሁ ልጆቻቸው የተወለዱትን ከ20 በላይ ልጆቻቸውን አይተው ቀሪ ዘመናቸውን እያመሰግኑ ኖረው ሚያዝያ 1 ቀን 2015 ዓ.ም በተወለዱ ልክ በመቶ ዓመታቸው ከዚህ ዓለም ድካም አርፈው ወደ አገለገሉት የሚወዳቸውና የሚወዱት ጌታቸው ተሰብስበዋል። ክብር ሁሉ ለእግዚአብሔር ይሁን። መረጃው የኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሚኒኬሽን ቢሮ ነው። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የቦሌ አማኑኤል ህብረት ቤተክርስቲያን ትንሳኤ በዓልን ምክንያት በማድረግ ለ520 አቅመ ደካማ የማህበረሰብ ክፍሎች ማዕድ አጋራ። የጎንደር ከተማ ወንጌላውያን አብያተ ክርስቲያናት ህብረት ለሀገር ልማትና ሰላም እያበረከተ ያለውን አስተዋጽኦ አጠናክሮ እንደሚቀጥል ገለጸ። ውድ ጄኤምኤም ቴሌቪዥን ተመልካቾቻችን ለዕለቱ የያዝናቸው የጄኤምኤም መረጃዎቻችን ይህን ይመስሉ ነበር። ከመረጃዎቹ ጋር ሚሱስና ያሷ ብረች ቆታ አደረኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ተስፋዬ ካሳሁንና ተመስገን መንግስቱ ነበሩ። ማንኛውም እንዲዘገብላቸው የምትፈልጉትን ክርስቲያናዊ ክንውን በስክሪን ላይ ባስቀመጥነው ቁጥር አጭር ጽሑፍ ልታደርሱን ትችላላችሁ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።